በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን የምታደምጡና የምትመለከቱ ሁላችሁ በእያላችሁበት በእያለንበት የአምላካችን የልዑል እግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም ምልጃና የቅዱሳን የጻድቃን በረከት ረድኤት ከሁላችን ጋር ይሁን አሜን። ዛሬ ስለ አስማት፣ ስለ ድግምት፣ ስለ ሟርት ጥቂት መረጃን እንጋራለን። በዚህ ጉዳይ በቤተ ክርስቲያናችን ብዙ አገልጋዮች ከአስማት፣ ከመተት፣ ከጥንቆላ ጋር በተያያዘ ሲታሙ ይስተዋላል። ቤተ መቅደስ የገቡ ወይም ቤተ ክርስቲያን ያሉ አስማተኞች መተተኞች አሉን? አብዛኛውን ጊዜ በቤተ ክርስቲያናችን ታምራትን የሚሰሩ መናፍስትን የሚያስወጡ ብዙዎች በመናፍስት ኃይል በአስማት በጥንቆላና በመተት እንደሆነ ይነገርባቸዋል። የሚነገረው ነገር ብዙዎች ምዕመናንን ግራ እያጋባ እያደናገረም ይገኛል። የተለያዩ ማህበራትና የተለያዩ መምህራን በተለያዩ የትምህርት ማስተላለፊያ መንገዶች በቤተ ክርስቲያናችን ውስጥ አሁን እየታየ ያለው በታምራት በፈውስና መናፍስትን በማስወጣት ስም የሚሰራው ሥራ በጥንቆላ በአስማት በመተትና በርኩሳን መናፍስት የሚሰራ እንደሆነ ሲነገር ይስተዋላል። ብዙሃን በዚህ ጉዳይ ግራ ተጋብተዋል። እውነት ቤተ ክርስቲያን የሚያገለግሉ አገልጋዮች በመናፍስት ኃይል በአስማት በጥንቆላ በመተት ነውን መናፍስትን እያስወጡ ያሉት? ፈውስንና ታምራትን የሚያደርጉትስ በመናፍስት ኃይል ነውን? ለዚህ ዝግጅት የተለያዩ መረጃዎችን የተለያዩ ማጣቀሻዎችን ለመዳሰስ ሞክሬያለሁ። ከሞላ ጎደል ከየትኛውም ወገን ሳልሆን እውነትን ብቻ ለመጥቀስና ያገኘሁትን መረጃ ብቻ ለማጋራት እጥራለሁ። የመናፍስት ስራቸው ረቂቅና ድብቅ በመሆኑ አብዛኛውን ጊዜ የመናፍስትን አሰራርና የመናፍስትን ሴራ ማወቅ ከባድ ነው። እየተደረጉ ያሉ ስራዎች እውነት በመናፍስት ነው ወይስ በቅዱስ መንፈስ የሚለውን እጅግ ማጤንና በጥልቀት ነገሮችን ከመጽሐፍ ቅዱስ አንጻር መመዘን ተገቢ ነው። ለዚህ ዝግጅት እንደ ማጣቀሻ የተጠቀምኩት አንደኛ በማለዳ መያዝ በመምህር ግርማ ወንድሙ የተጻፈ መጽሐፍ። መጽሐፉ ስለ ሰይጣናዊ አሰራር፣ ስለ አስማት፣ ስለ ድግምት፣ ስለ ርኩሳን መናፍስት አይነቶች፣ እንዴት ከርኩሳን መናፍስት አሰራር ማምለጥ እንደሚቻልና ስለ መሳሰሉት የሚተርክ መጽሐፍ ነው። መጽሐፉ በጥልቅ ርኩሳዊ አሰራርን ይተነትናል። የማይታወቁ ርኩሳን መናፍስትንና ግብራቸውን ይዘረዝራል። ለማመን የሚያዳግቱ መናፍስታዊ አሰራሮችን በሰፊው ይዟል። ሁለተኛ ማሳቀል። ይህ መጽሐፍ የተጻፈው የታድሶ መንፍቅናን አቀንቃኝ በሆነው ሰረቀ ብርሃን በተሰኘ መናፍቅ ነው። መጽሐፉ ሲጀምር ርኩሳዊ መናፍስታዊና አስማታዊ አሰራርን ዘርዝሮ ትውልድን ለማንቃት በሚል ቢሆንም ዓላማ ያደረገው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማኮሰስ አስማታዊ አሰራርን ቤተ ክርስቲያን እንደምትደግፍና ቤተ ክርስቲያን የአስማተኞች ጥርቅም እንደሆነች ለማስመሰል በሴራ የተጻፈ መጽሐፍ ነው። ቤተ ክርስቲያን የማትለውን እንደምትል የማትቀበለውን እንደምትቀበል አስመስሎ በማቅረብ ለመናፍቃን ቤተ ክርስቲያንን ሰድቦ በር ከፍቶላቸዋል። የሆነው ሆኖ ቤተ ክርስቲያን ብዙ ተሳዳቢዎች ከበዋት ይኸው እንዳሸበረቀች አለች። የማይካደው እውነት ግን ቤተ ክርስቲያን ውስጥ በአስማት የተተበተቡ ጥቂት በደብተራ ስም ያሉ አገልጋዮች ያሉ መሆናቸው ነው። ሶስተኛ ትሪኒቲ የተሰኘ የመናፍቃን መጽሔት። በዚህ መጽሔት ላይ የፕሮቴስታንትን ቤተ እምነት የተቀላቀለው ቀድሞ መርጌታ የነበረው ሙሴ የተባለ ግለሰብ ስለ አስማት ሥራውና ስለ መተተኛነቱ የዘረዘረበት መጽሔት ነው። ይህንንም መጽሔት እንደ ማጣቀሻ ተጠቅሜዋለሁ።
ይህን መረጃ ለእናንተ ለወዳጆቼ ለማቅረብ ከላይ የጠቀስኳቸውን መጽሐፍትና መጽሔት ጨምሮ ብዙ መረጃዎችን ለማገላበጥ ሞክሬያለሁ። ከሁሉም በላይ ግን ከእውነተኞች የቤተ ክርስቲያን አገልጋዮች መካከል አንዱ የማከብረው መርጌታ ሐሳቤን በመደገፍ በዚህ ጉዳይ ላይ መረጃ በመስጠት ትውልዱን ከአስማተኞች የመታደጉን ሥራ አግዞኛልና በእውነት አመሰግነዋለሁ። ክብረት ይስጥልኝ። ሰዎች ለመከበር፣ ለመፈራት፣ ለጥቅምና ሌሎችን ለመጉዳት ከርኩሳን መናፍስት ጋር ይዋረሳሉ። በዚህ ዝግጅት በሰፊው የምንመለከተው ደብተራ ማለት ምን ማለት ነው? አስማተኞች እነማናቸው? መቅደስ የገቡ አስማተኞች አሉን? ጥቂት ደብተሮች እንዴት አስማተኞች ይሆናሉ? እነዚህ አስማተኞችና መተተኞች ምን ምን መጽሐፍትን ይጠቀማሉ? አስማተኛ ደብተሮችን እንዴት እንለያቸዋለን? የሚሉትንና ሌሎችን እንመለከታለን። እነዚህን ቁም ነገሮች ማወቃችን እውነት አሁን ላይ ቤተ ክርስቲያናችን ላይ እየተደረጉ ያሉ ተአምራት፣ መናፍስትን የማስወጣት ሥራዎች እውነት ከመንፈስ ቅዱስ ናቸው ወይስ ከርኩሳን መናፍስት ናቸው የሚለውን ለመለየት ያግዙናል። አስቀድመን ደብተራ ማለት ምን ማለት ነው የሚለውን እንመልከት። አብዛኞቻችን ደብተራ ማለት አስማተኛ፣ መተተኛ፣ ጠንቋይ፣ መናፍስታዊ አሰራርን የሚሰራ ማለት እንደሆነ እንገምታለን። ደብተራ ማለት ድንኳን ማለት ሲሆን ከአጼ ዘራ ያዕቆብ ማለትም ከ15ኛው መቶ ክፍለ ዘመን ወዲህ በድንኳን በቤተ መቅደስ በታቦቱ ፊት በያሬድ ዝማሬ የሚያገለግሉ የተማሩ አገልጋዮች ይጠሩበት ጀመር። በዚህ መሃል ግን በመንፈሳዊ ዕውቀት ከበለጸጉት ጋር የተቀላቀሉ ከመንፈሳዊ ዕውቀት ጋር የሰለሞን ጥበብ በሚል ሽፋን የአስማት የጥንቆላ ሥራን መሥራት የሰለጠኑ ከእውነተኞቹ የቤተ ክርስቲያን አገልጋዮች ጋር ደብተራ እየተባሉ ይጠሩ ነበር። በዚህም ሂደት ይህ ለእውነተኞች አገልጋዮች ይሰጥ የነበረው ስያሜ ለአስማተኞችና መተተኛ መርጌቶች፣ ገበሬዎችና ለሚጠነቁሉ ለድግምተኞች እየሆነ መጣ። ሆኖም ግን እውነታው ደብተራ ማለት የተማረ የተመራመረ አገልጋይ ማለትና ድንኳን ማለት መሆኑ ግን መዘንጋት የለበትም። አስማተኛ የምንለው በርኩሳዊ መናፍስት ኃይል የሌለን እንዳለ ያለን እንደሌለ አድርጎ ዘላቂነት የሌለው የማስደመም ሥራን የሚከውን ነው። ጥንቆላ፣ ሟርት፣ ድግምትና የመሳሰሉትም እንዲሁ ከጥልቁ መንፈስ ጋር ኅብረት ባላቸው ሰዎች የሚደረግ መናፍስታዊ ሰይጣናዊ ኩነት ነው። እዚህ ላይ መቅደስ የገቡ አስማተኞች አሉን የሚለውን መመልከት ተገቢ ነው። ቤተ መቅደስ የተቀደሰው የአምላካችን ስሙ የሚጠራበት ሥጋውና ደሙ የሚፈተትበት ነው። የአምላክን ስም በምስጋና ለመጥራት ለማወደስ መቅደስ የሚገቡ በተለያዩ ሥልጣነ ክህነት ያሉ እና በተለያዩ የትምህርት ደረጃዎች ያሉ ሰዎች አሉ። ከእውነተኞቹ አገልጋዮች ጋር የተቀላቀሉ በአስማት በመተት በድግምት የሰለጠኑም ጥቂት ሰዎችም አልጠፉም። እኚህም ምናልባት እስከ ሥልጣነ ክህነት የደረሱ ሊሆኑም የተማሩ መርጌቶች ወይም ደብተራዎች ሊሆኑም ምዕመናንም ሊሆኑ ይችላሉ። በይበልጥ ግን ይህ እውነት የሚስተዋለው በያሬዳዊው ትምህርት በሰለጠኑ ደብተራዎች ወይም መርጌቶች ነው። ማለትም እጅግ በጣም በጥቂቶቹም መቅደስ ውስጥ አስማተኞችም ሟርተኞችም ሆነው አንድም በአገልግሎት ላይ ይታያሉ። አንዱ በሥርዓተ ተክሊል ያገባት ባለቤቱ በጠና ትታመምበታለች። ቤተ ክርስቲያን እንደሚያዘወትር የሚያውቁት ወዳጆቹ በየሆስፒታሉ በየጸበሉ ከምትንከራተት ለምን ደብተራ ከሌ ጋር አትወስዳትም? እሳቸው እኮ ይፈውሷት ነበር ሲሉት፣ የፈጠራት ይውሰዳት አልሄደም ሲል መለሰላቸው። የፈጣሪም ፈቃድ ሆነና ባለቤቱ አረፈች። ይህን ምሳሌ ያመጣሁበት ምክንያት በአስማት በጥንቆላ በድግምት የተተበተቡ ጥቂት ደብተራዎች ማለትም ጥቂት አገልጋዮች ቤተ መቅደስ ውስጥም እንዳሉ ለማሳየት ነው። እዚህ ላይ ክርስቲያኖች፣ አገልጋዮች፣ ደብተራዎች እንዴትስ አስማተኞች፣ መተተኞች ይሆናሉ የሚለውን መመልከት አስፈላጊ ነው። ጥቂት ደብተራዎች ወይም መርጌቶች አስማተኞች የሚሆኑት በሶስት መንገድ ነው።
አንደኛ በሚማሩበት አብነት ትምህርት ቤት ቤተ ክርስቲያን ከመትፈቅደው ውጪ ባስማት ከሰለጠኑ ሰዎች ተጠግተው የሚያደርጉትን በማየት መጻፍቶቻቸውን በመዋስ ሁለተኛ የአስማት መጻፍትን በመግዛት በመሰልጠን ሶስተኛ ከሰይጣን ጋር በመዋረስ መዋረስ እንል ሙሉ በሙሉ አምላክን ክደው ቤተ መቅደስ ላይ ተፍተው አንዳንዴም ሽንታቸውን ሸንተው ቤተ ክርስቲያንን ረግመው ሙሉ እነሱነታቸውን ለሰይጣን አስገዝተው ከሰይጣን ጋር በቃል ኪዳን ወይም በመሐላ መተሳሰር ነው። ብዙም ጊዜ እነዚህ ከሰይጣን ጋር የተዋረሱ ሰዎች ቤተ መቅደስ ገብተው የሚያገለግሉ ሲሆን አንዳንዴ ግን ለማስመሰል ስም አምላክ በሚጠራበት ወቅት እያላገጡ በማዜም በልባቸው ቃለ እግዚአብሔሩን እየናቁ በመዘመር ቤተ መቅደስ ይታያሉ። ከላይ በተጠቀሱት በሁለቱ መንገዶች አስማተኞች የሆኑ ደብተራዎች ለደሞዛቸው ለመተዳደሪያቸው ሲሉ ቤተ መቅደስ የሚያገለግሉ ቢሆንም በአቋራጭ ግን የሚከውኑት ይህን ርኩሳዊ አስማትና የመተት ድርጊት ነው። እንዴት እነዚህን ቤተ መቅደስ የገቡ ነገር ግን አስማተኛና መተተኛ የሆኑ ከሰይጣን ጋር የተዋረሱ ሰዎችን መለየት እንችላለን የሚለውን ከታች አብረን እንመለከታለን። አስቀድመን ግን እነዚህ አስማተኞችና መተተኞች መናፍስታዊ ስራን የሚከውኑ ሰዎች ምን ምን መጻሕፍትን ይጠቀማሉ የሚለውን አብረን እንመልከት። በጥንት ዘመን አስማት ድግምት ሲሰራባቸው የነበሩ የባቢሎናውያን፣ የከለዳውያን፣ የግብጻውያን ቅሪት የነበሩ ጥንታውያን ከአስማት መጻሕፍት ባሻገር በሀገራችን እየታተሙ ለገበያ የሚወጡ የቤተ ክርስቲያን መጻሕፍት የሚመስሉ ነገር ግን በውስጣቸው የአስማት፣ የድግምት፣ የጥንቆላ ስራን የሚያለማምዱ አሉ። ለምሳሌ አውደ ነገሥት። ይህ መጽሐፍ 12ቱን ወራት በኮከብ ይለይና ከነዚህ ወራት በአንዱ የሚወለደው ሰው ወደፊት ምን እንደሚሆን ምን እንደሚገጥመው ይናገራል። በዚህ መሃል ግን ትውልዱ ሊያውቅ የሚገባው መጽሐፉ የሚናገረውን እውነት አድርገን መውሰድ ስንጀምር ዲያብሎስ የራሱ ባሪያዎች እያደረገን እንደሚመጣ ነው። መጽሐፉ አሳፋሪነቱ በውስጡ ይህ ነገር እንዲሆንልህ ከፈለክ ጥቁር የውሻን አር፣ ጥቁር እንዲያለን ገብስማ ዶሮን ወዘተ ያለ ከመንፈሳዊ ህይወት ከመንፈሳዊነት የራቀ ለምመድን የሚያለማምድ ርኩስ መጽሐፍ ነው። ሁለተኛው እነዚህ አስማተኞችና መተተኞች ከሚገለገሉባቸው መጽሐፍት አንዱ ቱላዳን ነው። ቱላዳን የተሰኘው መጽሐፍ ትክክለኛ የቤተ ክርስቲያን ጸሎታትን የያዘ ሆኖ በመሃል ግን ድግምታዊ መናፍስታዊና ርኩሳዊ ግብራትን የሚያዝ በተንኮለኞች የተቀነባበረ የመተተኞች መጽሐፍ ነው። እዚህ ላይ ልብ ልንል የሚገባን ቱላዳን የተሰኘው መጽሐፍ ቤተ ክርስቲያን የምትቀበላቸውን ትክክለኞች የቤተ ክርስቲያን ጸሎታትን ይዟል። ለምሳሌ ሰይፈ ሥላሴ ነው። ሰይፈ ሥላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትቀበለውና ምዕመናን ልጆቿ እንዲጸልዩት በዕለት በዕለቱ ከፍላ አዘጋጅታ ያቀረበችው መጽሐፍ ነው። ነገር ግን ቱላዳን ሰይፈ ሥላሴንም ይዟል፣ የዘወትር ጸሎትንም ይዟል። ነገር ግን በመሃል ተቀላቅሎ የገባ መናፍስታዊ አሰራርን የሚያለማምድ ልክ አውደ ነገሥት መጽሐፍ ላይ እንዳለው ይህ እንዲሆንልህ ከፈለግ እንዲህ አድርግ፣ እንዲሆን፣ እንዲያበል እያለ የሚያለማምድ ከዚያም ባለፈ ተመሳሳይ ቃላትን አከታትሎ በመጥራት አቡነ ዘበሰማያት ብለህ ጸልይ እያለ የሚያዝ የተንኮል መጽሐፍ ነው። ለምሳሌ ጀ ጀ ጀ ጀ እያልክ ይህን ያክል ጊዜ በል፣ ከዚያም አቡነ ዘበሰማያት በል ይላል። በቤተ ክርስቲያናችን ስርዓት፣ በቤተ ክርስቲያናችን የጸሎትም ሂደት እንዲህ ያለ የጸሎት የምስጋና ስርዓት የለም። ሶስተኛው እነዚህ አስማተኞችና መተተኞች ከሚገለገሉባቸው መጻሕፍት አንዱ መርበብተ ሰለሞን ወይም የሰለሞን መከበቢያ ወይም መከላከያ አሊያም መጋረጃ የተባለው ነው። አንዳንዶች ይህ መጽሐፍ የቤተ ክርስቲያን እንደሆነ ሲሞግቱ ይታያል። ይህን መርበብተ ሰለሞን ወመፍትሄ ሥራ የተሰኘውን አዘጋጅቶ ያሳተመው በሚያሳዝን ሁኔታ መምህር ናሁሰናይ የሚባል ሲሆን ደብረ ብርሃን ያቋቋመ መምህር ነው። መጽሐፉም ገበያ ላይ የሚገኝ ሲሆን በይዘት ደጋግሞ የጠቢቡ ሰለሞንን ስም የሚጠራ ሲሆን
ጠቢቡ ሰለሞን ከሰይጣን ራሱን ለመጠበቅ የተሰጠው የጥበብ መጽሐፍ እንደሆነ ያስመስላል። በተጨማሪም ሰይጣንን እንዳሻን ለማዘዝ ሰይጣን እንዳይጎዳን ማድረግ ያለብንን ነገር ያሰለጥናል። ሌላውና ትልቁ እነዚህ አስማተኞችና መተተኞች ከሚገለገሉባቸው መጽሐፍት አንዱ መልካ ሳጥናኤል ነው። ለዲያብሎስ አስማተኛ ጥቂት ደብተሮች የተቀኙለት የዲያብሎስ የምስጋና መጽሐፍ ነው። ይህን መጽሐፍ የሚደግሙትን ዲያብሎስ የራሱ ባሪያ አድርጎ ያሻቸውን ያደርግላቸዋል እንዳሻውም ያደርጋቸዋል ይላል መረጃውን የሰጠኝ የቤተ ክርስቲያን አገልጋይ። በእነዚህና በመሳሰሉት መጽሐፍት እየታገዙ ጥቂት ቤተ ክርስቲያን ውስጥ ያሉ ጥቂት ግለሰቦች አስማትን ይከውናሉ። በዘመናችንም አብዛኞችን የአስማት የጥንቆላ መጽሐፍትን የሚያሳትሙ አሳታሚዎችም አሉ። በእነዚህ የአስማትና የጥንቆላ መጽሐፍት መሰረት አስማተኞችና መተተኞች ሰዎችን የሚጎዱበት የየራሳቸው የአስማትና የድግምት ሂደት አላቸው። አንደኛው መቅትል ነው። መቅትል ማለት መግደል ማለት ነው። ይህ የአስማትና የጥንቆላ አይነት እነዚህ አስማተኞችና መተተኞች እንዲሞትላቸው ወይም ለመግደል የፈለጉትን ሰው ለመግደል የሚጠቀሙበት የአስማት አይነት ነው። ሁለተኛው መስተጻርር። መስተጻርር ሰውን ከሰው ለማጣላት፣ ባለትዳሮችን ለማለያየት፣ ቤተሰብን ለማበጣበጥ የሚጠቅማቸው አስማት ነው። ሶስተኛው መስተባርር። ይህ ከሀገር የሚያስወጣ አንድን ሰው ባለበት እንዳይረጋ የሚያባርር የሚያሳድ አስማት አይነት ነው። ሶስተኛው መስተፋቅር። መስተፋቅር ሁለት ሰዎች ሳይፋቀሩ እንዲፋቀሩ አንዱ በአንዱ ፍቅር እንዲወድቅና በፍቅሩ ምክንያት የዚያ ግለሰብ ባሪያው እንዲሆን የሚያደርግ የአስማት አይነት ነው። ሌላው መስተጻምር። ይህ ደግሞ ሁለት ግለሰቦች ሳይዋደዱ ሳይግባቡና ሳይተዋወቁ አንድ ሳይሆኑ አንድ የሚያደርግና አንድ እንዲሆኑ እንዲጋቡ እንዲፋቀሩ እንዲጣመሩ የሚያደርግ የአስማት አይነት ነው። ሌላው መስተመጊጥ። መስተመጊጥ የጠፉትን ከጠፉበት የሚያስገኝ አይነት አስማት ነው። አንድ ሰው ካለበት አካባቢ ቢጠፋ ወይም እንስሳት ወይም ሌሎች ነገሮች ቢጠፉ ያ የጠፋው ነገር እንዲመለስ የሚያደርጉበት የአስማት አይነት ነው። ሌላው ዘኢያጌድፍ። ዘኢያጌድፍ የተሰኘው ይህ አስማት ተማሪዎች በትምህርታቸው ጎበዝ እንዲሆኑ የተማሩትን ያጠኑትንና ያወቁትን እንዳይረሱ የሚያደርጋቸው የአስማት አይነት ነው። ይህ አስማት የወደፊት አእምሯቸውን ሰብስቦ አሁን ላሉበት ሁኔታ የሚያደርግ የአስማት አይነት እንደሆነ ይነገራል። ሌላው አቃቤ ርዕስ። ራስን ከሌሎች አደጋ ሊያደርሱ ከሚችሉ ነገሮች እና ሰዎች ለመጠበቅ የሚደረግ አስማት። ሌላው ጥላ ወጊ። ይህ የሌላውን ሰው ጥላ በተደገመበት በትር እየወጉ ያ ሰው እንዲሞትና እንዲገደል እንዲታመም የሚያደርግ አስማት ነው። ሌላው መስተአብድ፣ ሰውን ለማሳበድ የሚያደርግ አስማት። ሌላው መስተሐመም፣ ሊያጠቁ ወይም ሊጎዷቸው የፈለጉትን ሰው ታሞ ተሰቃይቶ እንዲሞት ለማድረግ የሚጠቀሙበት አስማት። ሌላው መንድግ፣ የሌላውን ሰው ለራስ ማድረጊያና የሌላውን ሰው ሀብትና ንብረት የሌላውን ሰው ሰውም የራስ ለማድረግ የሚደረግ አስማት ነው። ይህና መሰሉ በአንዳንድ አስማተኞች መተተኞችና ጠንቋዮች በእነዚህ መጽሐፍት መሰረትነት የሚሰራ የአስማት የጥንቆላ ስራ ነው። ታዲያ እነዚህን አስማተኞች መተተኞችና ጠንቋዮች እንዴት እንለያቸዋለን? አንደኛ፣ አገልጋዮች መሆናቸው እየታወቀም ቤተ ክርስቲያን የማይሄዱ ከሆኑ ካህናት ሆነው ወይም መርጌቶች ሆነው አሊያም ሰባኪያን ዘማሪያን ሆነው ወይም ከዚህ ቀደም ቤተ ክርስቲያን የሚያዘወትሩ ሆነው ነገር ግን በአንድ አጋጣሚ ቤተ ክርስቲያንን አይን ሽላፈር ብለው ቤተ ክርስቲያንን የካዱ፣ ቤተ ክርስቲያን የማይሄዱ፣ ቅዳሴው ላይ የማይገኙ፣ ኪዳኑ ላይ፣ ሰዓታቱ ላይ፣ ስብከቱ ላይ፣ ዝማሬው ላይ የማይገኙ ከሆኑ እኚህ ሰዎች
አስማተኞች መዘተኞች ሊሆኑ እንደሚችሉ መጠርጠር ይቻላል። ሁለተኛ፣ የገቢ ምንጫቸው የሚታወቅ ሆኖ ሳለ ከሚያገኙት ገቢ በዘለለ በቅንጦት የሚኖሩ ከሆነ የነሱ ወዳጆች እንደነሱ ያገኙም በተቃራኒው ሲኖሩ ከተስተዋለ እነዚህ ሰዎች አስማተኞች ሊሆኑ ይችላሉ። ሶስተኛ፣ በትዕቢታቸው ማለትም የቤተ ክርስቲያን አገልጋዮች ካህን ሆነው መርጌታ ወይም ሰባኪ ወይም ሌላ አገልጋይ ሆነው ከሌላ ሰው ጋር በአንድም ይሁን በሌላ ሲጋጩ ያንን ግለሰብ በአንድም ይሁን በሌላ እንደሚጎዱት በቀጥታም ወይም በተዘዋዋሪ ከተናገሩ እነዚህ ሰዎች አስማተኞች፣ መተተኞች፣ ጠንቋዮች ሊሆኑ እንደሚችሉ መጠርጠር ይቻላል። አራተኛው፣ አብዛኛውን ጊዜ የሚጠቀሙት ቀይ በሚጽፍ እስክሪፕቶ ወይም ብዕር ከሆነ አሊያም ቤታቸው የአስማት መጻሕፍት ማለትም ከላይ የጠቀስናቸው የአስማት መጻሕፍት ካሉ እነዚህ ሰዎች አስማተኞች ሊሆኑ መተተኞች ሊሆኑ ይችላሉ። አምስተኛ፣ ጸበልተኞች አንዳንዴ ሲጠመቁ እነኚህ ሰዎች ድግምቱን እንዳደረጉባቸው መንፈሱ ሲናዘዝ ከሰማን እነዚያ ሰዎች አስማተኞች ሊሆኑ ይችላሉ። ስድስተኛ፣ በስራቸው የሚያውቋቸው ሌሎች ሰዎች ሲጠቁሙ ማለትም አስማተኞች እንደሆኑ መተተኞች እንደሆኑ በቅርበት የሚያውቋቸው ሰዎች ከጠቆሙ እነዚያ ሰዎች አስማተኞች መተተኞች ሊሆኑ እንደሚችሉ መጠርጠሩ አይከፋም። ታዲያ አስማተኞች መተተኞችና ጠንቋዮች እንዳይጎዱን ወይም የነዚህ ሰዎች አሰራር እኛን እንዳይደርሰን እንዴት ራሳችንን እንከላከል? እነዚህ አስማተኞችና መተተኞች እንደተባለው በአስማትና በመተታቸው በመናፍስታዊ አሰራራቸው የውሸት ስራን ወይም የውሸት ታምራትን ሊያደርጉ ይችላሉ። ለዚህም በኦሪት ዘጸአት ምዕራፍ 7 ቁጥር 11 እስከ 12 አስማተኞች በትርን እባብ አድርገው ሲለውጡ እንመለከታለን። በኦሪት ዘጸአት ምዕራፍ 8 ቁጥር 6 እስከ 7 ደግሞ አሮን በእግዚአብሔር ኃይል ጓጉንቸሮችን ከውሃ ውስጥ ዳብሶ ቢያወጣ አስማተኞችም እንዲሁ ሲያደርጉ እንመለከታለን። ነገር ግን ሙሉ የመጽሐፍ ቅዱሱን አውድ ስናነብ አስማተኞች የሚያደርጉት የአስማት ሥራ ዘላቂነት የለውም፣ በእግዚአብሔርም ሥራ ሲዋጥ እናያለን። አሁንም ቢሆን በእነዚህ የአስማት መጽሐፍት መሠረትነትም ይሆን ከሰይጣን ጋር ተዋርሰው አስማትና መተት የሚሰሩ አንዳንዶች የፈለጉትን ማድረግ ቢችሉም ግን ፍጻሜያቸው በእግዚአብሔር መነቀል ነው። ትንቢተ ኢሳይያስ ምዕራፍ 3 ቁጥር 1 እስከ 3። በመዋርት በአስማት የሰለጠኑና የካበቱ በአስማታቸው የማይቋቋሙት ቁጣ ከእግዚአብሔር ዘንድ ይመጣባቸዋል። ትንቢተ ኢሳይያስ ምዕራፍ 47 ቁጥር 11 እስከ 12። ትንቢተ ኤርምያስ ምዕራፍ 8 ቁጥር 11። እነዚህ አስማተኞች መተተኞችና ጠንቋዮች ፍጻሜያቸውን በእሳትና በዲን መቃጠል ነው። ራእየ ዮሐንስ ምዕራፍ 21 ቁጥር 8። እነዚህ አስማተኞችና መተተኞች አሰራራቸው እንዳይደርሰን ወይም የአስማት ስራቸው እንዳይጎዳን ምን ማድረግ ይጠበቅብናል? ለዚህ ጉዳይ ሐዋርያው ያዕቆብ እንዲህ ይለናል፣ እንግዲህ ለእግዚአብሔር ታዘዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። የያዕቆብ መልእክት ምዕራፍ 4 ቁጥር 7። አንዳንዶች እከሌ ድግምተኛ ነው፣ አስማተኛ ነው ሲሉ ሲፈሩ ሲቸሩ ይታያል። መፍትሄው ግን አጭር ነው። እሱም ሳንፈራ አስማተኞችንና አሰራራቸውን መቃወም፣ ከምንም በላይ ደግሞ የአስማተኞችን ኃይልና አሰራር የሚያረክስ ኢየሱስ ክርስቶስ የተባለ ስም አለ። ይህ ስም አስማተኞችን ያርዳቸዋል። የአስማተኞችን፣ የመተተኞችን፣ የድግምተኞችን አሰራር ያከሽፈዋል። ከዚህ መረጃ ብዙ ዕውቀት እንደሸመታችሁ ተስፋ አደርጋለሁ። ቤተ ክርስቲያናችን ውስጥ ብዙ መናፍስትን የሚያስወጡ ከርኩሳን መናፍስት ብዙዎችን የሚገላግሉ አባቶች ጸጋው የተሰጣቸው እንዳሉ ሁሉ በአስማትና በመናፍስታዊ አሰራር የሐሰት ታምራትን የሚያሳዩ ማለትም ልክ አሮን ጓጉንቸሮችን ዳብሶ ከውሃ ውስጥ እንዲወጡ እንዳደረገ ሁሉ አስማተኞችም ልክ አሮን ያደረገውን እንዳደረጉት የሚያደርጉ፣ በተጨማሪም ዘጸአት ምዕራፍ 7 ቁጥር 11 ላይ እንደተጠቀሱ አስማተኞች በትርን
ወደ ባብነት እንደቀየሩ አስማተኞች የሐሰት ታምራትን ወይም ጊዜያዊ ታምራትን የሚያደርጉ መናፍስታዊ ስራን የሚሰሩ ይኖራሉ። እነዚህን የምንለየው በዘላቂነት ነው። እውነት እየተደረገ ያለው አሰራር ዘላቂነት አለው የለውም የሚለው አንዱ የመናፍስት አሰራርን ማወቂያ ዘዴ ነው። የመናፍስት አሰራር ለጥቂት ጊዜ ነው። የእግዚአብሔር ሥራና የመንፈስ ቅዱስ ሥራ ግን ዘላቂነት አለው። ከዚህ በመነሳት አሁን በቤተ ክርስቲያናችን እየታዩ ያሉትን አሰራሮች መለየትና ማወቅ እንችላለን። እግዚአብሔር አምላክ ለሁላችን ጥበብና ማስተዋልን ያድለን። አሜን። ያስማተኞችንም አስማት ያርክስልን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ይህ የንሽኩር ረቢና ዩቲዩብ ቻናል ነው። የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።